ምናልባት መጀመሪያ ላይ ካልሰማችሁ አንድ ዲቫይስ ኔትወርክ ላይ ጆይን አርጎ መረጃ ለመላክ ወይ ደግሞ ለመቀበል በግድ ዩኒክ የሆነ አይፒ አድሬስ ያስፈልጋል ያንን ደግሞ የሚሰጥ ዲኤችሲፒ ሰርቨር ወይ ደግሞ ራውተር ያስፈልጋል ስለዚህ ኔትወርካችን ላይ ያ አይፒ የሚሰጥ ዲቫይስ ይኖረናል ማለት ነው ስለዚህ ያ ማሽን ምን ያደርጋል ለእያንዳንዱ ዲቫይስ ሪኩዌስቱን ይቀበልና አይፒ አድሬስ ይሰጣል አንድ ማሽን ወይ ደግሞ ክላይንት አይፒ አድሬስ አገኘ ማለት ለኮሙኒኬሽን ዝግጁ ሆነ ማለት ነው ሶ ያንን ፓርት የሚሰራልን ራውተር ነው አይፒ ግን ወሳኝ ነው ዩኒክ መሆን አለበት ዘ ሴም ሰብ ኔትወርክ ኦል ዲቫይስ ኒድስ ቱ ሃቭ አ ዩኒክ አይፒ አድሬስ ስለዚህ ዲፍረንት ኔትወርክ ላይ ተመሳሳይ ሊኖር ይችላል ግን ዘ ሴም ኔትወርክ each device needs to get a unique IP address so this is some typical example of the IP address of course you can demitayut the arat block yetekemete no yemejemera bit 8 bit no yallo letenyaw 8 gize 4 32 bit no minittakamu malalno IPv4 yemibalo like selezi structure win imesalal yo theoretically mindinno milon ማውካስ ፈለገት ሶ this unique address that identify uniquely identifies each device on the network and the device can be any device that's capable of sending or receiving signal through the internet and of course the standard of the IP was introduced almost in 1981 which is also called IPv4 የምንለው 32 bit ነው ያለው ስለዚህ ያንዳንዱ range ስምንት ቢት ነው የሚኖረው ስለዚህ 2 ዘ ፓወር ኦፍ 8 ስንል 256 ነው የሚሆነው አንዱ ስለዚህ ያ ከዜሮ ስለሚጀምር ማክሲማም 255 ይሆናል ማለት ነው ያው 2 ዘ ፓወር ኦፍ 8 ካልኩሌት እናደርግ እንደዛ ስለሚሆን ሶ ከዜሮ ስለሚጀምር ነው በዛ መልክ ነው ማለት ነው ሪፕሬዘንቴሽኑ ሶ this is a structure of IPv4 ነው ማክሲማም 255 ሚኒማሙ 0 yeah before diving to the concept of IP addressing and actually you are very familiar with this and silk is ndawul 251 ብሎ ይጀምራል ስለዚህ ያቺ ፊል ለፊት ያለችው ምንድናት ምንድናት what is 251 yes 09 ብለንም እንደውላለን 251 ስናደርግ እንደውላለን maybe ከእናንተ ውስጥ አንድ ሰው ሪፍሬክት ያርግና ከዛ እንቀጥላለን ስልክ ላይ 251 ምንድነው ሪፕሬዘንት የሚያደርገው ያ ካውንትሪ ኮድ ነው አይደል የሚባለው ያንዳንዱ ዓለም ላይ ያሉት ካውንትሮች የራሳቸው ኮድ አላቸው ስለዚህ ለኢትዮጵያ የተሰጠው 251 ነው ስለዚህ አንድ ስልክ ቁጥር ሲደወልልን +251 ከሆነ አድሬሱ ኢትዮጵያ ውስጥ ነው ማለት ነው ሲም ታባው ለምሳሌ ኬንያ ከሆነ 254 ነው ጅቡቲ ከሆነ 253 ነው ስለዚህ ያንዳንዱ የራሱ ዩኒክ ነምበር አለው በአንድ የሚጀምር አለ ስለዚህ ኔትወርኩን ለየት ያደርግልና ውስጥ ደግሞ ሌላ መጨመር እንችላለን እዚህ ጋር ግን እንደፈለግ እናቀያይራለን ማለት ነው እዚህ ጋር ያለው ሪሜይኒንግ ፖርሽን ኦፍ ዘ ፎን ነምበር yes ይሄ ኮንሰፕት ምንድን ነው ዩኒክ ቁጥር እንሰጣለን የቀረው ያንዳንዱ ሀገር እንደፈለገ እንዲጠቀም በርን ከፍትለታለን ማለት ለአይደንቲፊኬሽን ነው ይሄኛው የትኛው ኔትወርክ ነው የሚለውን አይደንቲፋይ ያደርግልናል ይሄኛው ደግሞ የትኛው ሞባይል የሚለው ነው የሚገልጽልን the same concept holds for the IP address IP address ላይም ሁለት ፓርት ነው ያለው የመጀመሪያው ፓርት ኔትወርክ አድሬስ ይባላል and this part is used to find the subnet in which the computer belongs like zanyaw lai 251 country code bilen identify ndaregno ihinyaw demo yetinyaw network lai no yallo yetinyaw subnet lai no yallo milon yeminegren part network address ibalal selezi ahon ziga sinmeta ichi ethiopia ust yemisett qutr hulle temasasay na 251 ona no michemro and network we demo and subnet sir yallut ip addressochum they are going to have the same network address yemiqayero ihinin part no mihono malati selezi ya yemiqayero le yandandu device unique aregen yeminsato
we can call it the host address. ስለዚህ network address networkን identify ያደርግልናል. Host address ደግሞ machine ያንዳንዱ device identify ያደርግልናል ማለት ነው. So that's the key difference. So the network address and the host address. So for example, Ziga, this is a typical example and the digit host ኔትወርኩ ሴግመንት ተደርጓል የመጀመሪያው ፓርት አለ እዚህ ጋር ያለው በዚህ ወደ ግራ ያለው ደግሞ ይሄኛው ነው ስለዚህ ጋር ራውተር አለ ራውተር ጋር ኮኔክት የሆኑት ዲቫይሶች አሉ እዚህ ጋር ሌላ ራውተር አለ ስለዚህ እዚህ ጋር እንደምታዩት መግቢያው ላይ IP address 135.7.1.0 ነው ለዚህኛው ደግሞ ሳብኔት ሲሰጥ 135.7.3.0 ስለዚህ ከዚህ ስር ያሉት ይሄንን ነው ኢነሪት የሚያረጉት they need to use this network address network address አቸው ከዚህ ስር ያሉት ተመሳሳይ ነው የሚሆነው ማለት ነው እዚህ ጋር እንደምታዩት 1 2 3 they have 24 bit unique number እዚህ ጋር እንደምታዩት 135.73 የሚቀየሩ መጨረሻ ላይ ያለችው ፓርት ብቻ ነው ማለት ነው because they are under the same sub network እዚህ ጋር ከመጣን ደግሞ በሁለት ነው የሚጀምረው ከዚህ IP የሚያገኝ ማሽን ይሄንን ኔትወርክ አድሬስ ይጣቀማል ማለት ነው እስከዚህ ያለው 135.72 ስለዚህ 12 ያረገ ነው የሚሄደው ማለት ነው ኦኬ ስለዚህ በዚህ መልክ ኔትወርክ ዲቫይድ ማድረግ እንችላለን ዋናው ምንድነው ከ32ቱ ስንት ቢት ለኔትወርክ እንጠቀም ስንቱን ቢት ደግሞ ለሆስት እንጠቀም የሚለውን የምናስገድድበት መካኒዝም ኢትስ ኮልድ ሰብኔት ማስክ ሰብኔት ማስክ በመጠቀም የትኛው ፖርሽን ለኔትወርክ የትኛው ፖርሽን ደግሞ ለሆስት እንደምንጠቀም በዚህ ነው ስፔሲፋይ የምናደርገው ማለት ነው አክቹአሊ ሰብኔት ማስክ ሱም 32 ቢት ነው እዚህ ጋር እንደምታዩት አይ ቲንክ አይ ዱ ሃቭ ሳም ኤግዛምፕል ይስ ሶ ሰብኔትም እንደ አይፒ አድሬስ 32 ቢት ነው ይሄኛው ወደ ባይነሪ ሲንቀየር ነው እንደዚህ የሚሆነው ሁሉም አንድ አንድ ከ ስለዚህ አሁን ስምንት ጊዜ 1 2 3 4 5 6 7 8 ስለዚህ ይሄኛው ይሄ በባይነሪ ነምበር ታቃላችሁ 2 ዘ ፓወር ኦፍ 0 ነው የሚሆነው ይሄኛው ስለዚህ 2 ዘ ፓወር ኦፍ 0 is 1 this is 2 ዘ ፓወር ኦፍ 1 that's 2 2 ዘ ፓወር ኦፍ 2 4 to the power of 3 8 16 your multiple of 2 ስለምናረክ ባይነሪ ነምበር አይደለም 32 64 128 ነው አይደለም የሚሆነው ስለዚህ ይሄንን ሳም ካረክ ሳሜሽን እዚህ ጋር ካሰራን ሳም ጀስት ካልኩሌተር ከምንጠቀም እንደዚህ ካረክ ስንት ነው የሚመጣው ከአንድ ሚስ ያደርግናል ስለዚህ this is to the power of 0 የትኛው ነው ይዘለነው 1 2 4 8 16 2 ዘ ፓወር ኦፍ 0 is 1 2 ዘ ፓወር ኦፍ 1 እስቲ 1 2 3 4 5 6 7 8 what's wrong here ከየት ጀምረን ነው b 3 እስከ i 3 255 ለመምጣት ነበረበት አይደል ነው which part i skip 1 2 255 ነው የማጠረበት አይደል ነው 1 2 yes okay to the power of 0 right to the power of 0 is what yes yes ይሄ ነው እሱ አይደል ነው to the power of 0 is 1 to the power of 1 is 2 to the power of 2 3 4 5 6 7 yeah we'll get back to this one later anyways one now the times I'm missing the one I don't know which one I forget to the power of 0 ከሆነ to ነው ሁለት ነው ሚስ ያደረግ ነው ግን የቱ ጋር እንደሆነ I forget ይሄ በኋላ እንመለስበታለን anyways ይሄን ነው ወደዚህ ትራንስሌት የምናደርገው
ስለዚህ ዚጋ አንድ አንድ ከሆነ ሁለተኛው ደግሞ እንደዚህ ከሆነ 255 255 ነው ለምን 16 ቢቱ ኔትወርክ አድሬስ ልንጠቀም ነው ማለት ነው እዚህ ጋር ስንመጣ 24 ቢቶች አሉ ይሄንን ከቆጠብ 8 8 16 24 24ቱን ለኔትወርክ ልንጠቀም ነው ማለት ነው ለሆስት የምንጠቀመው እቺ ብቻ የቀረችው ፓርት ብቻ ነው የሚሆነው ማለት ነው እንደዚህ ከሆነ ስለዚህ ኢን ቶታል how many networks can be formed in this case 2 to the power of 8 ነው ፎርም የሚሆነው the power of 8 is what 128 128 ደግሞ አንዱ ሪዘርቭ ይደረጋል ለኔትወርክ አድሬስ አንዱ ደግሞ ለብሮድካስት ስለሆነ ያ ራሱ ይቀይነሳል ስለዚህ 126 ነው የሚሆነው ኦኬ so ዋላን መጣበታል ያ ዲቴል ካልኩሌሽኑ ጋር anyways subnet mask ጥቅሙ ምንድነው የትኛውን ቢት ለኔትወርክ አድሬስ የትኛውን ደግሞ ለሆስት አድሬስ እንደምንጠቀም የሚገልጽልን መካኒዝም ነው ማለት ነው so ያንን ቢት ተጠቅመን ነው segmentation-ን የምንሰራው so these are some typical example of course ለኛ ግልጽ እንዲሆን ኦንሊ በዴሲማል ነምበር ነው የምንጠቀመው እዚህ ጋር ኢንተርፌስ ላይ IP configure ስናደርግ የሚያሳየን በዴሲማል ነምበር ነው but in the background it will convert that to the binary number ለአድሬሲንግ የምንጠቀመው so 10 ማለት የ10 ነው ይሄኛው to the power of 3 that's 8 this is to the power of 1 ስለዚህ 2 ሲደመር 1 2 ሲደመር 8 10 ነው የሚሆነው ይሄም ተመሳሳይ ነው 10 10 10 ይሆናል ማለት ነው this is the IP address subnet mask ደግሞ ይሄኛው ነው ስለዚህ ይሄ ሙሉ ከሆነ 255 ነው ሁሌ ደምረን ስናገኝ then the same thing called for this one በዚህ መልኩ ነው ስለዚህ ይሄ ምንድነው የሚነግረን subnet maskኩ 255 ከሆነ ማለት ይሄኛው ሙሉ በሙሉ ተይዟል ስለዚህ ለኔትወርኪንግ የምንጠቀመው ሲንት ቢት ነው የቀረው ፓርት 0 ስለሆነ to the power of 24 ነው የሚሆነው ማለት ነው ይሄኛው ስምንቱን ለኔትወርክ 24ቱ ደግሞ ለሆስት አድሬስ ልንጠቀም ነው ማለት ነው በዚህ መልኩ ኮንፊገር የምናረከው ከሆነ ስለዚህ ብዙ ሆስት ይኖረናል ማለት ነው አክቹዋሊ እንደምታውቁት ይሄ ክላስ A ነው የሚባለው ስለዚህ በዚህ መልኩ የምንጠቀም ከሆነ ይሄኛው ደግሞ እኩል ኢኳሊ ነው ዲቫይድ የሚያደርገው በጣም የኛ ድርጅት ብዙ ሰብ ኔትወርክ ካለ ብዙ ኔትወርክ አድሬስ ያስፈልገናል ስለዚህ ኢኳሊ ዲቫይድ ካረግ 8ቱን 16 ቢቱን ለሆስት ለኔትወርክ አድሬስ እንጠቀማለን 16ቱን to the power of 60 ደግሞ ይሄ ራሱ በጣም ትልቅ ቁጥር ነው ይሄንንም ለ ሆስት አድሬስ እንጠቀማለን በጣም ብዙ ኔትወርክ የምንፈልግ ከሆነ ደግሞ ክላስ C እንጠቀማለን ይሄኛው 24 ቢት ለኔትወርክ 8 ቢት for ሆስት አድሬስ በዚህ መልኩ መጠቀም እንችላለን እንዴት ነው ካልኩሌት የሚሆነው ዊል ካም ባክ ቱ ዛት ሌተር ኦን ሶ ኤኒዌይስ ማን ነው ይሄን የሚቆጣጠረው ያ ደግሞ ሌላ ጥያቄ ነው ሶ ዊ ኒድ ቱ ኖ ዳት ሁ ዊል ኮንትሮል IP address ማን ነው IP address የሚሰጠው of course i can የሚባል አለ ዓለም አቀፍ ድርጅት ነው internet corporation for assigned names and number dns እና IP address ጋር የተገናኘ ያንን የሚሰጥ uniquely ለእያንዳንዱ internet service provider የሚሰጥ ድርጅት ነው ስለዚህ እንደምታውቁት የራሳችሁ ዌብሳይት ሰርታችሁ www ምናምን ተብሎ እንዲጠራ ከፈለጋችሁ መጀመሪያ ላይ ለdns እንከፍላለን ያ ዲኤንኤስ ምን ያረጋል አይፒን እንገዛለን አይፒ ይሸጡና ስምም እንገዛለን ከዛ ማች ይደረጋል ኦፍኮርስ ኢትዮ ቴሌኮም ሂድን ከጠየቅን ያ ፓኬጆች አሉ ለምሳሌ ጀስት እንድታውቁት ብሩ በጣም ብዙ አይደለም ማይ ፖርታል ኢትዮ ቴሌኮም ካላችሁት እሺ ዌብሳይት ላይ ገብታችሁ የራሳችሁ ዌብሳይት መስራት ትችላላችሁ እዚህ ላይ ሰርቨርም ኤንኤስ ጂዩአይ ዲ ላይ ፕራይሶቹ ይኖራሉ እሺ ሰርቪስስ ዶዝ ኦንሊ ማለትና እዚህ ላይ እንደሚታዩት ዋጋው አለ እዚህ ላይ የሚሸጡት ኦንላይን ነው የምትከፍሉት ብዙ እዛ መሄድ ያስፈልግም ለምሳሌ ላይነክስ የምትፈልጉ ከሆነ ላይነክስ ብሮን ዌብ ሰርቨራቸው ላይነክስ የሆነ 5 ጊጋባይት ስቶሬጅ ማክሲማም ለአንድ አመት የምትከፍሉት 650 ብር ብቻ ነው በጣም ትንሽ ነው
ስለዚህ የራሳችሁ ፐርሰናል ዌብሳይት ወይ ደግሞ ለትንሽ ድርጅት ይሄ በጣም በቂ ነው አንድ ዳታቤዝ ይፈቅዳል ለእናንተ 5@ethionet.com ምናምን የሚል ኢሜል ይሰጣችኋል ፍሪ የሆነ ሴኩር ሶኬት ላየር ይሰጣችኋል https ማለት ነው ያንን ይሰጣችኋል በጣም ብዙ ስቶሬጅ ለእናንተ የሚያስፈልግ ከሆነ ደግሞ 20 ጊጋባይት ነው ማክሲማም ስቶር ማድረግ የምትችሉት እነሱ የሚሰጡት ሰርቨር ላይ አስር ኢሜል ከሆነ እንደዚህ ለድርጅት ከሆነ ይሄን ተጠቀሙ ፕላቲኒም የሚባለው ላይነክስ ፕላቲኒም በአመት 5200 ነው ይሄ ምን ያካትታል አይፒ አድሬስን ያካትታል ዶሜን ኔም ያካትታል ዌብ ሰርቨር ያካትታል እዛ ላይ ኢንስቶል የምታደርጉት ነገር የለም ቀጥታ ኦንላይን ፎልደሩ የዌብሳይታችሁን ፎልደር እዚህ ላይ ፔስት አድርጉና ሪሞትሊ ያንንም ማኒፕሌት ማድረግ ትችላላችሁ ስለዚህ 10 ዳታቤዝ ነው የሚፈቅድላችሁ በጣም ትልቅ ነው 90 ኢሜል ፍሪ ኤስኤስኤል 10 ዌብሳይት እዚህ ላይ ሆስት ማድረግ ትችላላችሁ so this is the most preferred one ስለዚህ ይሄንን መጠቀም እንችላለን ለሆስቲንግ ፐርፐስ ስለዚህ ከቴሌ ነው የምንገዛ ማለት ነው እኛ ይሄ ቴሌ ደግሞ ከየት ነው የሚገዛ ከዚህ ነው የሚገዛ ምዝገባውን የሚያካሂደው ማለት ነው ከአይካን so እነዚህ ከሰርቪስ ፕሮቫይደሮች ጋር ሆኖ የሚሰሩት so ስለዚህ ኦነር አለ ማለት ነው ዳይሬክትሊ ያንን ማኔጅ ለማድረግ ስለዚህ ክላስተር አለው ያንን አይካ ያንዳንዱ ኮንቲኔንት ላይ ለምሳሌ ለአፍሪካ የሚሰጥ አፍሪኒክ ይባላል አፍሪካ ብቻ አፕኒክ ኤሽያን ፓሲፊክ ሪጅን ላይ ያሉት እነሱ የሚሰጣለ የአሜሪካ ምናምን ለብቻ አለና ክላስተር አምስት ክላስተሮች አሉ አይፒ የሚሰጡ ስለዚህ ሬጉሌት የሚያርክ ድርጅት አለ ማለት ነው ባይዘው ይሄኛው ለኛ ለሆስት የሚሰጥ ሳይሆን ለኢንተርኔት ሰርቪስ ፕሮቫይደር ግሎባሊ ግሎባል አይፒ አድሬስ የሚሰጡ ናቸው እነዚህ ብዙ ጊዜ የድርጅት ወይ ደግሞ የዩኒቨርሲቲ ኢንተርኔት ስንጠቀም እኛ የሎካል አይፒ ነው እንጂ እዚህ የተመዘገበ አይደለም ለምን ዩኒቨርሲቲው የሚገዛው አንድ ፓብሊክ አይፒ አድሬስ ይገዛል ከዛ ሰምኔት ፈጥሮ ነው ሎካል አድሬስ ደግሞ የራሱ ነው የሚፈጥረው ላይክ ኢትዮጵያ ላይ 251-10.09 ምናምን ብለን እንደምንደውለው so type of ip address i think ሁለት አድሬሶች አሉ እዚህ ላይ private ip address እና publicዎች አሉ public address ከየት ነው የምንገዛው ከሰርቪስ ፕሮቫይደር የኛ ሁን ሁለት ነው ማለት ነው safaricom እና ethio telecom ነው የሚሸጡት ይሄንን ለእያንዳንዱ device የምንሰጠው ደግሞ ip address that's we call it private ስለዚህ private የሆኑት ብዙ ጊዜ የሚጀምሩት 192.168 ብሎ የሚጀምሩ ወይ ደግሞ 10 ዶት ምናምን ብሎ የሚጀምሩት they are always private ip address ናቸው so they are reserved for private use ስለዚህ ሲወጡ network address translation ተጠቅሞ ነው በራውተር በኩል አርጎ ነው የሚወጣው እንጂ publicly አይታወቅም ማለት ነው ያ ማለት ምንድነው እኔ አሁን ኢንተርኔት ላይ ኮኔክት አድርጌ ያለው የሆነ ዌብሳይት ሰርቼ የራሴ ፒሲ ላይ ካስቀመጥኩ ሎካል ያሉት ማሽኖች የነን ፒሲን አክሰስ ማድረግ ይችላሉ በኔ አይፒ አድሬስ ግን ዲል ላይ ያለው ይሄንን ቀጥታ አክሰስ ማድረግ አይችልም because እኔ ያለኝ አይፒ አድሬስ private ነው እንጂ public የለኝም public እንዲሆን ከኢትዮ ቴሌኮም እጅ ገዝቼ ሆስት ካረኩ ዲል ላይ ያለው አዲስ አበባ ያለው አክሰስ ማድረግ ይችላል ማለት ነው ያው ስለ አይፒ አድሬስ መጀመሪያ ላይ ስለአወራን ያው 32 ቢት ነው ያንዳንዱ ማክሲማም ወደ ዲሲማል ስንቀንስ ስንቀይር ከ0 እስከ 255 ነው ነገር ግን ያ ሙሉ እንጠቀማለን አይደለም ለምሳሌ በ0 የሚያርክ ሁሌ የኔትወርክ አድሬስ ነው በ255 የሚያርክ that belongs to the broadcast address so we can't utilize for the client devices ስለዚህ 255 ሲቀነስ 2 ነው የሚሆነው ማለት ነው ያ ያ ኦፍ ኮርስ ሁለት ፓርት አለ ስፔሻሊ ክላስ ቢ ከሆነ በዚህ መልኩ ነው ኔትወርክ ፓርት አለ ሆስት ፓርት አለ ኔትወርክ አድሬስ ኔትወርክ ማስክ የምንላቸው ለበኋላ ካልኩሌሽን ምን ተመልሰን እንሰራለን ኤኒዌይስ ይሄን የምንጠቀም ከሆነ ማክሲማም በ አይፒ ኔትወርክ ፎር ወይ ደግሞ አይፒቪ 4 ላይ ማክሲማም ክሬት ማድረግ የምንችለው አድሬስ ስፔስ ይሄን አይል ነው እዚህ ጋር የምታዩት ቁጥር ማለት ነው so 4. something billion ነው አሁን ግን
ኢንተርኔት ኦፍ ቲንግስ እየመጣ ነው። ሁሉም ዲቫይስ ኔትወርክ ካርድ አለው። ስለዚህ በጣም እየሰፋ ስለመጣ IPv6 የሚባለው እየመጣ ነው። ያ አድሬስ ስፔስ ለማስፋት ማለት በጣም ስለዚህ የማልቅ አይፒ አድሬስ ነው። ጀስት ቁጥሩ በጣም ትልቅ ስለሚሆን ማለት ጀስት ዩ ካን አሱም to the power of 64 ከሆነ ምን ያህል ትልቅ እንደሚሆን ማሰብ ትችላላችሁ። በጣም ትልቅ ቁጥር ነው። ስለዚህ እንኳን ሰው ፕላንት ራሱ IPv6 ያልቃል ተብሎ አያስብም ማለት ነው። ሶ ይቺኛው ግን ያለቀች ነው። ፓብሊክሊ እየሸጡ ማለት ነው። So maybe that's a kind of exercise. I hope we don't need to waste our time on this one. Maybe we can do one example. Change the following IP address from binary notation to dotted decimal number. ይላል ስለዚህ እዚህ ጋር እንደምታዩት ይሄን ስንቀይር ይሄኛው to the power of 0 ብለናል። ስለዚህ እቺኛው የመጨረሻ ናት። ይሄኛው 128 ነው። 128 ሲደመር 1 129 ነው የሚሆነው ማለት ነው። ስለዚህ 129 መጀመሪያ ቢት እቺኛው ይሄኛው this is to the power of 0 1 2 3 8 ነው። ይሄኛው 8 ሲደመር 2 10 10 ሲደመር 1 11 ይሄና ይሄ ደግሞ ተመሳሳይ ነው 11 ይሆናል። እዚህኛው ደግሞ 128 ሲደመር 64 ሲደመር 32 ከዛ 16 እንዘላለን እዚህ ጋር 0 ስለሆነ then 8 4 2 1 ይሄንን ሁሉ በመደመር ያንን ካልኩሌት ማድረግ እንችላለን። ካልኩሌት ካደረጋችሁ 239 ነው የሚሆነው። በቀላል ደግሞ ወደዚህ መመለስ ትችላላችሁ። ሶ አላማው ይሄንን ካልኩሌሽን መስራት ሳይሆን at the background ይሄ ነው ያለው የሚሰራው ስራ ይሄ መሆኑን ለማሳወቅ ነው። similarly we need to do some transformation especially IP address ተሰጥቶ network address-ው ምንድነው host address-ው ምንድነው ብሮድካስት አድሬሱ ምንድነው ተብለን ልንጠየቅ እንችላለን። ብዙ ጊዜ ኢንተርቪው ላይ ወይ ደግሞ የኔትወርኪንግ ኤግዛም ላይ ይኖራል ብዙ ጊዜ እንደዚህ አይነት ጥያቄዎች። ስለዚህ ያንን ማውጣት አለብን ማለት ነው። ስለዚህ ያንን ለማድረግ ደግሞ በግድ መጀመሪያ ከዲሲማል ነምበር ወደ ባይነሪ መቀየር አለብን። ያንን ካረግን በኋላ ነው ካልኩሌሽኑ የሚሰራ ማለት ነው። ለምሳሌ እቺን ብቻ እንስራና ይሄን ቀይር let me copy this one copy እዚህ ላይ and let me increase the font size of this. Where is that number? Okay, this is one. ስለዚህ መጀመሪያው 111 ነው። 111 ቀጥሎ 56 then the next one is 4578 ይሄ ይሄን ወደ ባይነሪ የተለያየ ብሎክ ስለሆነ ለየ ብቻ ነው የሚሰራው ማለት ነው። ስለዚህ እኔ ብዙ ጊዜ የምጠቀመው ለሾርት ካት ይሄን ወደ ባይነሪ ለመቀየር መጀመሪያ ላይ ማልቲፕል ኦፍ 2 ደርድረ ማስቀመጥ ነው። ስለዚህ ማክሲማም 256 አለ። ቀጥሎ ማልቲፕል ኦፍ 2 ወደ ታች ስንሄድ 256 ቀጥሎ 128 ነው። እዚህ ቀጥሎ ያለው 64 ነው። እዛ 32 16 then 8 4 2 1 yes 1 2 3 1 2 3 4 5 6 7 8 2 then ያ 0 እዚህ እንደዚህ ማድረግ እንችላለን። so ይሄንን ካወቅን አሁን ለምሳሌ 121ን 111ን መቀየር እንፈልጋለን ወደ ባይነሪ። ስለዚህ ለየትኛው ነው የሚቀርበው 111 ከነዚህ ውስጥ? ይሄ 128 ይሄን ይበልጣል። ስለዚህ 64 ነው ማለት ነው። ስለዚህ 111 አለን ይጋ 64 ነው የሚጠቀው። ስለዚህ የ64 ቦታ አንድ እናረግና ከዚህ እንቀንሳለን። we need to subtract this one maybe ይሄንን ከምናረግ አይመች መሰለኝ ሎክፋድ ይሻላል። ሶሪ ቢዚ ነች ቢዚ እዚህ ላይ አለኝ ያ። ስለዚህ አሁን ስንት ነው ያለኝ? 111 ልንቀይር ነው። 111
لذي ميكار بسل سعرتنو سلذي سل سعرت كهونة كذي سل سعرت كأن سالن so I'm going to use a calculator again directly yeah ما تو أسرع أنت سكنس سلسارت أربعة سبات سلذي أهم الزيجا سلسارت تمالت سنترو to the power of سنترو to the power of six نوارلو سلذي زيجا متكي أندارة قالو عند لارجنا يكررو أهم كالكوليت أرجن ياكين ينو close it, close this one. Let me close this. يكررو أربعة سبات نو إيش أربعة سبات دمو ليتين ينو ميكررو as used لسلاسة ولت نو yes سلاسة ولت to the power of five نو سلذي أهونم كذي كأن سالا ماينك سلاسة ولت إيه نو ناندارة قالو so 47 سيكنس 32 15 እሺ 18 ደግሞ ከ16 በታች ነው ስለዚህ 16ቱ ቦታ 0 አረጋለሁ ስለዚህ ለዚህኛው የሚቀርብ ለ15 የሚቀርብ 8 ነው ስለዚህ 8 ላይ 1 አርጌ ከዚህ 8 ይቀንሳለሁ سلذي سبات هنا زيجا أنت سبات سبات مال الدمو زيجا هلا بزوت سلك الفرق سك الناس أرد سوستي هنا سلذي oh my gosh سوستي هنا سلذي وان one يهون على مالك سوست مالك إنيام zero أركن to the power of one to the power of zero plus one so بزمر كويدا مو بدرو division تدك ما تشوي أن مسرات تشل الله شو remainder يس بس سبعة شو مالنا so بزمر كهينن ما كيرن تشل الله مالنا هينن كاتا ما سوم زيجا سل الله نانت exercise أركوت هينن يو division نو مسرات so هينن بزمر Somebody is asking me to join. Where is it? Wait a minute. Okay. So, in the Zimmer Kinsar Island, then, of course, grouping IP address, group Marag Interland based on the common host address that they have. ይሄኛው ክላስ ፉል አድሬሲንግ የሚባለው ነው። የተለያዩ ክላሶች አሉ based on their prefix. We can say class A, class B, class C, class D የሚባለው ነው። IP address ከተመሰረተ በኋላ ከ9 አመት በኋላ ነው ይሄ ኮንሴፕት የመጣው class full addressing የሚባለው። ስለዚህ በፕሪፊክሱን ወደ ለአምስት እናካፍላለን። class A, class B, class C, D, E ያለ ይሄዳል። yo prefix one either no he this ip address belongs to this class yan be qallal memorize na mareg yemnitekemo logic no virtual division no selezi yo s k c bizu gize yemnitekemacho nacho class d reserved for multi cast la mareg no he experimental no daily anitekem malet no the research ya ip misara drijit yemnitekemo no so class a lai lemisale class a mibal mendir no class a lai subnet mask 255000 ነው ያ ማለት ምንድነው 8ቱን ቢት ለኔትወርክ ይጣቀማል 24ቱን ለሆስት የሚጣቀም ኔትወርክ ይካን ኮልት ክላስ A ወይ ደግሞ በአብሪቬሽን ስላሽ 8 እናረጋለን 8 ማለት 8 ቢቱን ለሆስት ወይ ለኔትወርክ ይጣቀማል ማለት ነው የቀረውን ደግሞ ለሆስት ይጣቀማል ስለዚህ 8 bit for the network and 24 bit for the host. So let's see how calculation must be done. How many possible host addresses can be formed in class network? 2 to the power of 24 minus 2. Minus 2.
ብዙ ሆስት ክሬት ማድረግ ይችላል ኦኬ ቢ ሲሆን ደግሞ ኢኩዊቫለንት ነው 16 ነው ስላሽ ሰምኔት ማስኩ 16 ነው ብለው ያ ማለት 255.255.00 ስለዚህ to the power of 60 minus 2 network address can be formed ብዙ ኔትወርክ አለው ብዙ ሆስት ኔትወርክ መፍጠር እንችላለን ክላስ ሲ ሲሆን ደግሞ ብዙ ኔትወርክ ይፈጠራል ሆስቱ በጣም ትንሽ ነው የሚሆነው to the power of 24 minus 2 for the network and to the power of 8 minus 2 for the host address ስለዚህ በቁጥር ሲገነስ ይሄን ነው የሚመስለው ወይ ደግሞ you can simply say /24 /24 means class C /16 means class B /8 means class A ስለዚህ ወደ ቁጥር ሲቀየር ይሄን ይመስላል class A ከአንድ እስከ 127 ይላል እኛ ምናወራው first octave መጀመሪያ ላይ ያለው block ነው 128 እስከ 191 that belongs to class B እዚህ ላይ 16 ከጨመራችሁ ደግሞ class C ነው የሚሆነው ይቀሩት 88 እየጨመራችሁት መሄድ ነው እዚሁ ላይ መጨረሻ ፓርት ላይ ማለት class D class E ይሆናል yeah so we can take a look at this one address per class the number of addresses that can be formed ችግሩ ምንድነው እዚህ ጋር class A ከሆነ first bit ብቻ በማየት ወደ ባይነሪ ከቀየርን በኋላ መጀመሪያ bit 0 ከሆነ ቀጥታ class A ማለት እንችላለን በዛች bit ብቻ ነገር ግን የምንጠቀመው ምንድነው ስምንቱን bit ለአይደንቲፊኬሽን እየተጠቀምን ነው አሁን ስለዚህ we are wasting to the power of 7 network or host address ያን ሉሲ ያረግነ ነው አንዱ የclass full addressing decimal ይሄ ነው class b ጋርም ስንመጣ በ10 የሚጀምር class b ነው 110 ከሆነ class c ነው ስለዚህ እነዚህን ብቻ ፊክስ በማድረግ ሌሎቹን ለሆስት አይዲ መጠቀም እንችል ነበር ከዛ በኋላ ነው አሁን የመጣው ኮንሰፕት ምን ይባላል where is it class full addressing የሚባል ማጥቷል ማለት ነው efficient addressing የምንለው or we can see it CIDR classless interdomain routing ስለዚህ ከአሁን ምን ተጠቀመው classless ናቸው ለምን we can utilize a variable subnet mask to define the host address and the network address እዚህ ላይ ያለው ማለት ነው ለምሳሌ yeah for example አሁን class A class B class C ላይ ወይ 8 ነው ወይ 24 ነው ወይ ደግሞ 16 ነው አሁን ግን 26 ማድረግ እንችላለን classless ላይ ወይ ደግሞ አንዱን ቤት ብቻ ለሰብኔት ማስክ መጠቀም እንችላለን /1/2/3 ያረግ መሄድ እንችላለን ማለት ነው ስለዚህ ሁሌ 255 ምናምን ብለን አንጽፈው ያን ይቀርፍልንና ብዙ ኔትወርክ ሆስት አድሬስም ሲቪ ያረግልናል ለምሳሌ አሁን ይሄኛው /8 ነው /8 ማለት class A ነው መጀመሪያ ላይ እንዳየ ነው ነገር ግን አሁን /9 መጠቀም እንችላለን ሰብኔት ማስኩ እንደዚህ አድርገን ማለት 255 128 ይሄንን ስንቀይር ነው እንደዚህ የሚሆነው ማለት ይሄ ማለት ምንድነው 1111 8 ጊዜ ዶት 1 ሌላውን 0 ካረግ 128 ነው የሚሆነው እንደዛ ያረግ መጠቀም እንችላለን ይሄ ምን ይባላል classless inter domain routing ይባላል ስለዚህ እንደፈለግ ሰብኔት ማስኩ ወደ ሌላ ቁጥር ቀይረን መጠቀም እንችላለን ማለት ነው so we can have as many host address or network address that we want to accomplish so I think example ያለኝ ይመስለኛል ሌላው ይኖር ይዳርተና broadcast address የሚባላል አንድ device let's see ሁሉም device ጋር communicate ማድረግ ፈለገ ለምሳሌ router ሁሉም ጋር communicate ያደርጋል at the same time and device network ላይ join ሲያደርግ መጀመሪያ ላይ IP ሲፈልግ የትኛው router እንደሆነ ስለማያውቅ ለሁሉም broadcast ማድረግ አለበት እኔ IP ፈልጋለሁ ምናምን ብሎ ለሁሉም ስለዚህ router የሆነ ወይ ደግሞ DHCP server የሆነ ደግሞ እኔ ነኝ ብሎ ያንን IP assign ያደርጋል ለዛ communication የምንጠቀም address ምን ይባላል broadcast address ነው የሚባለው ማለት the broadcasting if a device want to send the message to all the device in our network he can utilize the broadcast address ስለዚህ ሁሉም የሚጠቀመው address ናት ማለት ስለዚህ DHCP configuration ላይ መጀመሪያ ላይ እቺ ናት የምትሰራው ስለዚህ ብዙ ጊዜ በ255 የሚያልቅ ነው የሚሆነው መጨረሻ ላይ
So this is the last address. The last valid address is going to be utilized by the broadcast address. ጨርሻ ላይ ያለው ማለት ለምሳሌ IP address range ከ192.168.1.0 እስከ 30 የሚሄድ ከሆነ ጨርሻ 30ውን የሚይዘው broadcast address ነው የሚሆነው. So for a class A address simply ምን ማለት እንችላለን? /8 እንላለን. /8 ማለት that we are talking about the subnet mask. Okay? ይሄ ማለት 255.0.0.0 class B 16 class C 24 እንደዛ ያያል ነው የሚሰጠው. የተለያዩ ጥያቄዎች ሊነሱ ይችላሉ. አሁን ለምሳሌ you are given the host address with the IP address of 192.168.5.50 and the subnet mask 255.255.255.240 ይሄን እየተሰጣችሁ ከዚህ ጥያቄ ምን መጣ? ኔትወርክ አድሬሱ ምንድነው? ኔትወርክ አድሬስ መጀመሪያ ላይ እንዳወራ ነው ኔትወርኩን አይደንቲፋይ የሚያደርግ ነው። ስለዚህ አሁን ሁለት አድሬስ ሆስት አድሬስ ተሰጥቶም ቢሆን በቀላሉ አይተን ኮሙን የሆነው እናውጣና እናገኛለን። አሁን ግን አንድ ብቻ ነው የተሰጠን። ያኛው ለማግኘት ምንድነው የምናረገው? መጀመሪያ ላይ ሆስት አድሬስንም ሰብኔት ማስክንም ወደ ባይነሪ ነምበር መቀየር አለብን። ኦኬ? ያንን ወደ ባይነሪ ነምበር ከቀየር ከዛ በኋላ ኤንድ እናረጋለን። ኤንድ ኦፕሬሽን እዚህ ላይ እንጨምራለን። ስለዚህ እኔ ቀጥታ ዲቫይድ ከመያረግ አሁን ኢንተርኔት ተጠቅመን ይሄን ወደ ባይነሪ ነምበር እንቀይር። ዲቪዥን ጊዜ እንዳያበላብን ማለት ነው። let me say decimal number 2 binary neural bias ባለ ቀጥታ ኦንላይን ያ። ስለዚህ አሁን የተሰጠን የኛ ስንት ነው? እቺን ኮፒ ላርጋት ኢናት ኮንቨርት ዘረም ከሞ decimal number to binary 2 እንግዲህ አ ዌብሳይት እንጠቀም ኦንላይን ስለዚህ እዚህ ጋር ሰጠው። ኦኬ እንትኑን አልቻለም መሰለኝ ዶቱ ነው እየበጠበጠ ያለው። ሶሪ ሶ የመጀመሪያውን አገኘ 192ን። ስለዚህ እቺን እዚህ ጋር ላምጣት። የመጀመሪያው ይሄ ነው ታብ ላርግና ቀጥሎ ያለው ስንት ነበር? 168 168 ኮንቨርት ደግሞ ይሄ ነው ቀጥሎ 5 ነው። yes 5 yes 5ም እንደዛው። ስለዚህ 8 መሆን ስላለበት እዚህ ጋር ፊት ለፊቱ 0 እናበዛለን። ይሄኛው 1 2 3 4 ነው። 1 2 3 4 የመጨረሻው 5 0 ኮንቨርት 8 መሆን ስላለበት ስንት ነው? 1 2 3 4 5 6 7 8 ኦኬ። ቀየርን። አሁን የሚቀረን ምንድን ነው? ሰብኔት ማስክን መቀየር። ይሄን እናውቃለን ኦልሬዲ 255 ከሆነ ያስቸግረን። ስለዚህ 255 ማለት 8 1 ማለት 1 2 3 4 5 6 7 8 ይሄን ኮፒ ዚስ ታፕ። ስለዚህ አሁን ምን ልንፈልግ ነው? we want to find what network address ነው የምንፈልገው። ስለዚህ end ነው የምናደርገው። ይሄንን end operation ማትስ ላይ ድሮ የምታቆት ማለት ነው። one and one is what one ነው አይደለም? end ሲሆን ሁለቱም አንድ ሲሆኑ ነው የሚበራው። ስለዚህ ይሄ አንድ ነው፣ የቀረው 0 ነው የሚሆነው ማለት ነው። ለምን? ይሄኛው 0 ስለሆነ end ስናደርግ። ስለዚህ 1 2 3 4 5 6 እንዴ። አሁንም እዚህ ጋር አንድ ዩኒት ፓርት ብቻ ነው የምንጠቀም የምናስቀምጠው። አንድ 10 ዳት 0 11 10 1 0 0 0 again እዚህ ጋር እንዳለ ፊት ለፊት ያሉት 0 0 ነው የሚሆኑት። እዛ 1
0 1 ይሆናል ሜሴጅ ሰመሪስ ቻቲንግ ዝት ሜሴጅ ኦኬ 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 ያ ታንክ ዩ ታንክ ዩ ያ እስክንድር የመጨረሻ ላይ ፓወርፖይንቱ ላይ ያለው እዚህ ጋር ነው ተሳስቺ ነበር 240 ነው ስለዚህ 240ን መቀየር አለብን እዚህ ጋር እሺ እቺ ልቀይራት 240 ከሆነ ሌላ ነው የምትሉ so I need to change this one yes ስለዚህ ይሄ ነው then አሁንም 0 እና 1 1 no 0 0 1 1 ሲሆን ብቻ ነው end ስለሆነ እቺን ደግሞ 0 0 ካናለ 0 ነው የሚሆነው ማለት ነው ይሄኛው ከዛ አሁን ይሄን አገኘ ይሄን ደግሞ መልሰን ወደ ባይነሪ ወደ ዴሲማል እንቀይራለን አሁን ዴሲማሉን ወደ ዴሲማል እንቀይር አሁን የሚከብድን አይመስለኝም ይሄኛው 128 ነው ይሄኛው 64 ነው ያቺን ደምር በካልኩሌተር 128 ስደምር 64 ስለዚህ 192 ይሆናል እቺ ስለዚህ 192 ታብ እናርግና የዚህኛው እሺ ያለፈ እቺ ሚኒማይዝስ ኢንሳይድ አብቅ ክሊር እቺ ማለት 128 ናት ቀጥሎ ያለው 64 ነው ግን 0 ነው ቀጥሎ ያለው የሚሆነው 32 ነው 32 32 ቀጥሎ ያለው 16 ነው ስለዚህ 16 የለም 16 ቀጥሎ 8 ሲደመር 8 ሌላው 0 ነው ስለዚህ 168 ይሆናል ግድ ይሄኛው መጨረሻ ላይ this is 101 ማለት this is 4 4 plus 1 that is 5 መጨረሻው ደግሞ 128 የለም 64 የለም 32 እና 16 መደመር 32 ሲደመር 16 that's 48 ስለዚህ 28 ማለት ካልተሳሳት ነው ካልኩሌሽኑ this is a network address ማለት ነው ኦ ናርክ ትክክል መሆኑ እዚህ ጋር ያገኘ ነው 192 168 548 let's get back to our slide ስለዚህ ስቴፕ እዚህ ላይ ያስቀምጣለሁ መጀመሪያ ላይ network address calculate ለማድረግ ምናረገው ስቴፕ መጀመሪያ ላይ የተሰጠን IP address ወደ binary format እንቀይራለን በመቀጠል subnet mask-ን እንደዛው ወደ binary number እንቀይራለን መጨረሻ ላይ end እናረጋለን end operation end operation ከሰራን በኋላ መልሰን ወደ decimal number እንቀይራለን broadcast address ደግሞ calculate እናረጋ ትንሽ ወጣ ያለች ነገር እንሰራለን ምንድነው ሰምኔት ማስኩን ኢንቨርስ እናረጋለን 0 የነበረው 1 እናረጋለን 0 የነበረው 1 የነበረውን ደግሞ 0 እናረጋለን then you can do or or ላይ እንግዲህ አንድ 1 ከሆነ አንድ ነው የሚሆነው ስለዚህ እዚህ ጋር እንደምታዩት ያ ትክክል ነው መስለኝ 48 ነው ያገኘነው መጨረሻ ላይ የታለ ኖትፓድ ያ ተከከለ 48 መጨረሻ ላይ መጀመሪያ ላይ ወደ ባይነሪ ነምበር ቀየር የተሰጠን ከዛ ሰብኔት ማስኩን ወደ ባይነሪ ነምበር ቀየር ይሄኛው 255 55 40 የሚለው ከዛ ኦር ኦፕሬሽንስ ኤንድ ኦፕሬሽን ሰራ ይሄን መጣ መልሰን ወደ ባይነሪ ነምበር ቀየር ስለዚህ ይሄ ኔትወርክ አድሬስ ነው ማለት ከዛ አሁን ደግሞ ለዚህኛው ብሮከር አድሬስ እንፈልግ ወደዚህ እንመለስ ስለዚህ ህጉ ምን ይላል ይሄንን ብሮከስት አድሬስን ስንፈልግ ይሄንን ኢንቨርስ ማድረግ አለብን 1 1 የሚለው ወደ 0 መቀየር አለብን 1 2 3 4 5 6 7 8 ይሄንኑ እዚህ ጋር መልገም እቺ ብቻ ትቀየራለች እቺ 4 0 ትሆናለች ይሄንን ወደዚህ ቦታውን ነው የምንቀይረው 0 የነበረውን 1 1 የነበረውን 0 አሁን ኦር ኦፕሬሽን እንስራ ኦር ማለት አንድ ካለ አንድ ነው ሁሌ አንድ ሆነ እጪ
አንድ ካለ በቂ ነው ማለት ነው ያንን ወን ለማድረግ ሄድ 1 0 1 0 1 0 0 0 0 0 1 0 1 0 1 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
መጀመሪያ ገጽ ተመሳሳይ ነው መሰለኝ 128 ሲደመር 64 192 እሺ ሁለተኛውስ መጀመሪያው 128 ነው ሁሌ እሱ 1 ከሆነ እሱ እናስቀምጣለን times 1 ስለሚሆን ቀጥሎ 64 ነው የለም ቀጥሎ 32 ነው መኖር የነበረበት እዚህ ጋር ስንት ነበር ይሄቱ ጋር ይሄኛው 128 64 የለም ስለዚህ 32 16 የለም 8 ነው ያለው ለክ ወቶ 68 ነጥብ ይሄ መጨረሻ ላይ ያለችው አራት ነው አይደል ይሄ ነው this is 128 64 32 16 8 4 4 ሲደመር 1 5 ዶት ይሄ ብዙ ያስተምረናል ኬፍ ነው የሚጀምረው 128 የለም 64 የለም ሌላው አለ ስለዚህ ከ32 ጀምሮ ያለው መደመሩ 32 ሲደመር 16 ሲደመር 8 ሲደመር 4 ሲደመር እዛ to the power of 1 ሲደመር to the power of 0 63 63 ነው የሚሆነው መጨረሻ ላይ ያለው ማለት ነው ስለዚህ 192 168 5 63 ስለዚህ ይሄ ኔትወርክ ኬት ስኬት ማክሲማም መስጠት የሚችለው እስከ 62 ነው ማለት ነው ስለዚህ ከዚህ ሌላ ጥያቄም ሊመጣ ይችላል ስንት አይፒ ነው መስጠት የሚችለው ይሄ ኔትወርክ ስለዚህ መጀመሪያውን አወቀ ኔትወርክ አድሬሱን አወቀና አይደለም እዚህ ጋር ኔትወርክ አድሬሱ 48 ነው ኦኬ እዚህ ጋር ደምጣ ኔትወርክ አድሬስ መጨረሻ ላይ ያለው 48 ብሮከር አድሬስ ደግሞ መጨረሻ ላይ ያለው ነው ብለናል እሱ ደግሞ ስንት ነው 63 ስለዚህ ከዚህ መሃል ላይ ያሉት ብቻ ነው አሁን ለዲቫይስ አድሬስ መስጠት የምንችለው የሚጀምረው ስንት ይሆናል እዚህ 49 ነው የሚሆነው ለዲቫይስ የሚሰጠው 49 50 51 52 3 4 5 6 6 57 58 59 60 61 62 ይሄን ነው ለዲቫይስ መስጠት የምንችለው ማለት ነው አሁን እንዳጋጣሚ የተሰጠን ዲቫይስ የትኛው ነው ያገኘው 50 ነው ያገኘው ይሄኛው ማለት ነው ይሄኛው ነው ያገኘው ስለዚህ በአጠቃላይ ስንት ሆስት አድሬስ አለ 1 2 3 4 5 6 7 8 9 10 11 12 13 14 14 መስጠት ይችላል ማለት ነው አሁን እኛ የሰራነው 14 ሆስት አስፈርት ማድረግ ይችላል 15ኛው ከመጣ መግባት አይችልም ማለት ነው እኛ ኔትወርክ ላይ because bandwidth is way ደግሞ IP ፖሉ ይሄ ስለሆነ ከዚህ መውጣት አይችልም ስለዚህ ከዚህ ብዙ ነገር ሊነሱ ይችላሉ ማጥ ያቄት ሊመጣ ይችላል ከዚህኛው what is the valid last host address for this network ከተባለ እቺ ነው የምትገልጹት ማለት ነው እቺ valid host address 192 168 5 ዶት 62 ማለት አለባችሁ what is the valid first host address ከተባለ ደግሞ ምን ይሆናል መጀመሪያ ላይ ያለው ማለት ነው ከኔትወርክ አድሬስ ቀጥሎ ያለው 5 ኔትወርክ አድሬሱ 48 ከሆነ valid host address የሚሆነው የትኛው ነው እጥኛ ነው የሚሆነው ማለት ነው በዚህ መልክ እሱ ካልኩሌሽኖችን ወራሉ እኔም ኤክሰርሳይስ ልክላችኋለሁ መጨረሻ ላይ በዚህ መልክ ያንን አድሬሲንግ ኮንሰፕት መስራት እንችላለን ሶ እዚህ ላይ ሌላ ኤግዛምፕል ማለት ለምሳሌ find the class network IP address number of hosts and broadcast address of this address ይላል እንግዲህ መጀመሪያ ላይ ቴብል ላይ ያየነው ምንድነው
አንድ ኔትወርክ አድሬስ ወደ ባይነሪ ነምበር سنቀይር በዜሮ የሚጀምር ከሆነ አውቶማቲካሊ ኤ ይሆናል ብለናል ወይ ደግሞ ከአንድ እስከ 127 ያለው ወደ ዲሲማል ቀይረን እዛው ውስጥ ካለው ፈርስት ኦክቴቱ ኤ ነው የሚሆነው ስለዚህ ዲፊኒትሊ this one belongs to class A address ቀጥሎ ያለው ጥያቄ ምንድነው ኔትወርክ አድሬሱን ፈልግ የዚህኛው አሁን የሰራነው ስቴፕ ነው የምንጠቀመው መጀመሪያ ላይ ይሄንን ወደ ባይነሪ ነምበር እንቀይራለን ሰብኔት ማስኩ የዚህኛው ምንድነው እንዳለ class A ከሆነ 255000 ነው በዛ መልኩ እንደዛለን ከዛ ኦሪንስ ኤንድን ሰራለን ከዛ በኋላ እናገኛለን ያንን ሲንቀይር እንደዚህ ነው የሚሆነው 91531 ወደ ባይነሪ ሲንቀይር ይሄን ይመስላል class A ከሆነ 8 ቢቱ 255ቱ እንደዚህ ይሆናል ሌላው እንዳለ 0 ይሆናል ስለዚህ አውትፑቱ እንደዚህ ነው የሚሆነው so the network address or ከሰራን በኋላ የምናገኘው 9.0.0.0 ነው የሚሆነው ስለዚህ ስንት host id አለን ማለት ነው ይሄን የቀሩት 0 የሆኑትን መቁጠር ነው 8 8 8 ስለዚህ 24 እኛም እናቃለን of course class a ከሆነ 24 ቢት አለን ለ host address ያ ወደዚህ መቀየር ትችላላችሁ ኤክሰርሳይስ እንዚህ ጋር አለ ያ ብዙ ኤክሰርሳይስ ላይዱ ላይ ስላረኩ ይሄን ማየት ትችላላችሁ ሶ ምናልባት አሁን ስለ ቤዚክሱን ለመጀመር አይፒ አድሬስ እንዴት ነው ዲቫይስ ኔትወርክ ላይ ሲገባ ኮሙኒኬት የሚያደርገው ለማየት ኮርስ ፓኬት ትሬሰር ነው የምንጠቀመው ያን ሲሙሌሽን ለመስራት ፓኬት ትሬሰር ሲትከፍቱ ኢንተርፌሱ ይመስላል ቱሎች አሉ እዚህ ጋር የፈለግነው ዲቫይስ መምረጥ እንችላለን እንዲሁም አሁን ሌተስቱ ላይ ሁሉም ኔትወርክን ዲቫይስ ሞባይሎች ታብሌት ሁሉም ነገር አለው ይሄኛው በጣም የቆየ version ነው ነገር ግን ይሄ ደስ የሚለው አካውንት አይጠይቅም አሁን latest version 8 ምናምን አካውንት ስለሚጠይቅ ነው ምናልባት ያን register ካላረጋችሁት አታገኙት ይችላልላችሁ ግን sign up አርጉና free version ለ30 ቀን ይሰጣችኋል ያንን መጠቀም ትችላላችሁ but this one does not require you to have a registered account or becoming a member of the netacard ስለዚህ ቱሎች አሉ እዚህ ላይ ዲቫይስ መርጣለን ጉትተን እዚህ ላይ የፈለግነው ድሮይንግ እዚህ ላይ መስራት እንችላለን የአንድ ድርጅት ኔትወርክ መስራት እንችላለን ማለት ነው እዚህ ላይ ሲሙሌት አርገን ኬብሎች አሉ ክሪምፕ ማድረግ ብቻ ነው የሚቀረን ሌላው ተመሳሳይ ፊዚካል ዲቫይስ ላይ የምናገኘው ይሄ ነው የሚቀየረው ያኛው ሲሆን ቀጥታ በአይፒ አክሰስ እናደርጋለን ሶ ኮንሴፕቱ ተመሳሳይ ነው ስለዚህ ድሮይንግ ኤሪያ አለ ሜሴጂንግ ኤሪያ አለ ቶፖሎጂዎች አሉ እዚህ ጋር እንደምታዩት we do have some basic tools የማንፈልጎ ዲቫይስ ካልደን ካት አርገን እናወጣለን ዙም ማድረግ ያለ ፕሎቲንግ ኤሪያ አለ ይሄን ተጠቅመን ለመጀመሪያ ያለ እቺ basic network configuration ለመስራት አንድ ራውተር አለን ከሰርቪስ ፕሮቫይደር ላይን ከዚህ ጋር ይገናኛል ኢንተርኔት በዚህ ይገባና ስዊቾች ይኖሩናል then ሁለት ዲቫይስ ኮኔክት እናረጋግና ዲቫይሶቹን ዲሰሩ እናርጋው that's the first lab exercise we are going to accomplish maybe ሁላችሁም ፒሲያችሁ ላይ ጭናችሁ ከሆነ ወይ በኋላ ወይ ደግሞ አሁንም ቀጥታ እኔ ሲሰራ አብረን መስራት እንችላለን ስለዚህ ቀጥታ ፓኬት ትሬስ ልክፈትና አሁን እዚህ ላይ ያለው ላጥፋ just a second I can simply remove it by clicking on that. So, መጀመሪያ ላይ let's begin with a simple example. አሁን እዚህ ላይ ስለ IP እናውራ መጀመሪያ ላይ ስለዚህ ሁለት ዲቫይስ አለኝ let's call this one PC1 እኔም ማድረግ ትችላላችሁ እዚህ ላይ then ሌላ PC አለኝ እዚህ ጋር let me call this one PC2 ስለዚህ ሁለት ዲቫይስ ነው ኮሙኒኬሽን እንዲፈጠር ከፈለኩ ወይ ዋየርለስ እዚህ ጋር ሊኖረኝ ይገባል ወይ ደግሞ በገመድ ኮኔክት ማድረግ አለብኝ ስለዚህ ኔትወርክ ላይ ድሮ እንደምታስተዋውሱት ሁለት ዲቫይስ ተመሳሳይ ከሆነ ሁለቱንም ማገናኘት ከፈለክ we need to use a crossover cable ስለዚህ crossover cable ልገብታችሁ ዲቴሉን ዳታ ኮሙኒኬሽን ክላስ ላይ ስለሆነ ያንን ተመልሰን እናወራለን crossover ኤቢካል ፒክቸሩ ማየት ትችላላችሁ እንዴት ካለር አሬንጅመንቱ ምን መሆን አለበት የሚለውን ማወቅ ከፈለጋችሁ
እዚ ላይ ማየት ትችላላችሁ በከለር ያንን ክሪምፕ ስናረግ የምናረገው ነው ማለት ነው ስለዚህ ክሮስኦቨር የምንጠቀመው ኮንሰፕቱን እንድታስተውሉ ነው እንጂ this is not the part of the discussion crossover ተመሳሳይ ዲቫይስ ራውተር ከራውተር ጋር ሲሆን switch ከswitch ጋር ኮምፒውተር ከኮምፒውተር ጋር ሲሆን የምንጠቀመው ኬብል ኮንፊግሬሽን ነው የተለያየ ከሆነ ለምሳሌ ፒሲን ከራውተር ጋር ከሆነ የምንጠቀመው ስትሬስ ሲሆን ነው ስለዚህ አሁን ለዚህኛው ሃውቨር ስታርጉ ይነግራችኋል አሁን እዚህ ጋር እንደምታዩት ኮፐር ክሮስኦቨር ያለ ነው እንደዚህ ሲያደርግ ይቀይራል ስትሬስ ሩ ኮንሶል ኬብል ለራውተር ኮንፊግሬሽን ምናምን እንጠቀሙ ያንንም ማድረግ እንችላለን ስለዚህ ወይ ደግሞ አውቶማቲካሊ ሹራሱ እንዲመርጥላችሁ ከፈለጋችሁ እቺ አውቶ ናት ስለዚህ ይሄን ኮኔክት አድርግ እዚህ ጋር ኮኔክት አድርግ ስለዚህ ስናንቀሳቀስ ኦሬዲ ኢትስ ኮኔክትድ ይስ እንደዚህ አረኩት አሁን ሁለቱ አብሮ እንዲያወሩ ይፈልጋሉ ስለዚህ አብሮ ማውራት የምትችሉት ምን ሲሆን ነው ሁለቱም አይፒ አድሬስ ኖር ነው አይፒ አድሬስ መስጠት አለበት ባይ ዲፎልት ኔትወርኪንግ ላይ አይፒ አድሬስ የሚሰጥ ዲቫይስ ያስፈልገናል ይስ ዲኤችሲፒ ሰርቨር ወይ ደግሞ ራውተር ሊኖር ይችላል ወይ ደግሞ ላየር 3 ስዊች የሚባሉ አድቫንስድ ስዊቾች ያንንም ሊሰሩልን ይችላሉ ስለዚህ አሁን ለጊዜው ግን ስታቲካሊ እንስጥኛ ሌላ ተጨማሪ ዲቫይስ ለለን እዚህ ጋር በኋላ ይሄን ራውተር አርገን ራውተሩ ራሱ የእንደንዱ ዲቫይስ አይፒ እንዲሰጥ እናረጋለን ስለዚህ እንከፍታለን ክሊክ እናረግ ይው አሁን እዚህ ጋር ያለው ይሄ ኮምፒውተር አሳየን ተርን ኦፍ ኦን ማድረግ እንችላለን አሁን ኦፍ አረኩ ማሽኑን ቀይ ሆነች ኦን ማድረግ እንችላለን እዚህ ጋር እንደምታዩት ከለሩ ይቀየራል ስለዚህ ኦልሞስት ሲሙሌት ያረጋል ማለት ነው ኔትወርኩን ማጥፋት እንችላለን እዚህ ላይ የተለያየ ኔትወርክ ኢንተርፌስ ካርዶችን ጎትታችሁ እዚህ ጋር መክተት ትችላላችሁ የተለያየ ኤክስፐሪመንት መስራት ከተፈለገ ስለዚህ ዴስክቶፕ የሚለውን መረጥኩ እዚህ ጋር ስለዚህ መጀመሪያ ላይ አይፒ ኮንፊግሬሽን የሚላለ ስለዚህ አይፒ ኮንፊግሬሽኑን ከፈትኩ ስለዚህ አሁን ለጊዜው ስታቲካሊ እንስጥኛ አይፒ አድሬስ ስለዚህ ሌሰ 192.168.1.1 ልበለኝ ስለዚህ አሁን ይሄ ክላስ እንት ነው ክላስ ኔትወርክ ነው አይደል አውቶማቲካሊ ሳምኔት ማርኩ ማስፉን ጻፈልኝ ሱራሱ አውቶማቲካሊ ስለሚያገኝ ማለት ነው ይሄንን ቢቀይር አሁን ለምሳሌ 10.15.20.1 ካልኩ ይሄ ክላስ ኤ ነው ክላስ ኤ ከሆነ 255.000 ነው የሚሆነው ኦኬ ወደዛ እንመለስ አሁን ወደ መጀመሪያ ክላስ ኤ ላርግና ለዚህኛው አንድ ሊስት እቺ ኦሬዲ ቀድማ ስለገባች ነው 192.168.1.1 ስለዚህ አሁን እንደዚህ ሆነች ሶ አሁን ሁለቱን እንዲያወሩ ከፈለኩ ኔትወርክ አድሬሳቸው ተመሳሳይ መሆን አለበት መጀመሪያ ላይ እንዳወራ ነው ኔትወርክ አድሬስ ፓርቱ ተመሳሳይ ካልሆነ ፒሲ 1 እና ፒሲ 2 ኮሙኒኬት ማድረግ አይችሉም አሁን መጀመሪያ ላይ the same network address list ኔትወርክ አድሬስ ማለት ክላስ ሲ ላይ ከዚህ እስከዚ ተመሳሳይ መሆን አለበት ማለት ነው የምንቀይረው መጨረሻ ኦክቴት ብቻ ነው ቺም ብቻ ነው የምናለያየው ኦኬ ስለዚህ ያንን አርግን እንስራ ፒሲ 2 ላይ እዚህ ጋር ፒሲ 2 ከፈትኩ ዴስክቶፕ አይፒ ኮንፊግሬሽን ያሁኑ ቺን ሁለት ላርግ ፈርስት 3 ኦክቴት ኦር 24 ቢት አር ዘ ሴም ቢኮዝ ዊ አር ዩዚንግ ዘ ክላስ ኔትወርክ ይስ አሁን ዘጋሁት ስለዚህ እስቲ እዚህ ላይ ሆኜ ይሄንን ፒንግ አድርጌ ልሞክር ከፈትኩ እዚህ ጋር ተርሚናል ኮማንድ አለ ኮማንድ ፕሮምፕት ፒሲ ላይ እንደምንጠቀመው ስለዚህ ብዙ ጊዜ ኔትወርክ ላይ ኮኔክሽን መኖሩና አለመኖሩን የምናረጋግጥበት ኮማንድ ፒንግ ነው የሚባለው ፒንግ እንልና ፒንግ ወይ ደግሞ ሪኩዌስት መላክ የፈለክንበት አይፒን እንጽፋለን አሁን ፒሲ 1 ላይ ነው 192.168.1.3 ሊበል አሁን ይሄ የለም አይደል ኔትወርካችን ላይ የለም ሌላ ሶስተኛ ፒሲ እስቲ ምን እንደሚያወጣን ነው እዚህ ጋር እንደምታዩት እየፈለገ ነው ኮኔክት ለማድረግ እየፈለገ ነው ባይ ዲፎልት ዳታ መላክ ይፈልጋል ያ ዲስቲኔሽን አድሬስ የማይታወቅ ከሆነ ሪኩዌስትድ ታይም አውት ብሎ ወይ ደግሞ ሎስት ፓኬት ብሎ ይነግረናል ስለዚህ አሁን ዝም ብሎ እየፈለገ ነው እስካሁን የሞከረ ነው ኮኔክሽን የለም ማለት ነው ስለዚህ ፒንግ ሪኩዌስት እየላከ ነው ስለዚህ የተለመደው ምንድነው አራት ፓኬት ራንደም ፓኬት ይልካል ፒንግ ስናደርግ
ከአራቱ ስንቱ ዲስቲኔሽን ጋር ደረሰ የሚለውን ይቆጥርና ይነግረናል። ስለዚህ እዚህ ጋር እንደምታዩት የተላከው አራት ሪሲቭ የተደረገው 0 ስለዚህ ኔቱ ስንቀንስ አራቱ ሎስ አርገናል ማለት ነው። አራቱ ጠፍቷል ያ ማለት ያ ዲስቲኔሽን የለም ማለት ነው። አሁን ደግሞ ወደ ትክክለኛውን ቀይረችን ሁለት ላርክ ምን አንድ ቢሲ1 ኦሬዲ ወስቷል ስለዚህ ኢንተር ስላሁን እዚህ ጋር መላክ አለበት አይደለም ያ ችግር ከሌለው ማለት ነው። አይ ቲንክ ያገኛ አይመስለኝም። ኦኬ ስተት አለ እዚህ ላይ 168 ነው ኮንፊገር ያደረግነው ይመስለኛል። ሌት ሚ ቼክ ፒሲ2 ላይ ካም ኦን አይፒ ኮንፊግሬሽን ኦኬ 168 ነው ስለዚህ ይሄን ልውሰድ። አሁን ይሄን ዘጋውትና ፒሲ1 ላይ ሆኜ ኮማንድ ፕሮምፕት ላይ ጂን ፔስት ላርክ ኢንተር ኪንግ ስለቀረች ነው እዚህ ጋር ፒንግ እድ እንደምታዩት ኮሙኒኬሽን ኦሬዲ ኢስታብሊሽ ተደርጓል። ስለዚህ አራት ጊዜ ዳታ ልቀዋል 1 2 3 4 ስለዚህ አራት ጊዜ ተላከ አራቱም ተቀብሏል። ስለዚህ ኮኔክሽን ኢስታብሊሽ አርገናል ማለት ነው። ኦኬ ያለ ምን ሆነ because they are using the same network address the network address ን እንቀይርና አሁን ደሞ እንየው ለምሳሌ ወደ ኮንፊግ ለመለስና ሶሪ ዴስክቶፕ አይፒ ኮንፊግሬሽኑ ላይ እንምጣና አሁን እዚህ ጋር እንደምታዩት 168 ነው። እቺን ቁጥር ከቀየርኩ ከነካውት መስራት የለበትም because ክላሲ ነው ክላሲ ከሆነ ሁለቱ ሶስቱ ተመሳሳይ መሆን አለበት ያኛውን አንድ አንድ ነው ስለዚህ አሁን መስራት የለበትም ኮፒ ስለዚህ አሁን እንደገና ፒንግ እናርግ እዚህ ጋር ሆነ ሶሪ ይሄ ሳይሆን ይሄኛው ነው ስለዚህ ፒንግ 2 2 ይሁለተኛው እንደምታዩት የተለያየ ኔትወርክ አድሬስ እንደ ሴም ሰብ ኔትወርክ ላይ ሆነን መጠቀም አንችልም አሁን ለምን ሌላ ዲቫይስ ያስፈልገናል ያንን ሃንድል የሚያረግልን ኔትወርክ አድሬሱ ተመሳሳይ መሆን ስላለበት ማለት ነው። አንዱ ክላሲ የተለያየ ክላሲ መጠቀም አንችልም ማለት ነው። ዞሮ ዞሮ አንድ ተመሳሳይ እንት ለዚህ ላይ እንደምታዩት ሎስቱ አራት ነው ስለዚህ ያንን ማስተካከል አለበት። ሶ ይሄን ልቁረጥና አሁን ተጨማሪ ዲቫይስ እንጨምር ፒሲ1 ፒሲ2 አይፒዩ ላይ እንግባና ወይ ደሞ ከስክራች እንጀምር ይሄንን እናጥፋና ምንድነው ዲዛይን ማድረግ ይፈልግነው ይሄ ነው። አንድ ራውተር አንድ ስዊች እና ሁለት ኮምፒውተር ስለዚህ ፒሲዎቹ አይፒ አውቶማቲካሊ እንዲያገኙ እንፈልጋለን። በዲኤችሲፒ ራውተሩን ኮንፊገር አድርገን ያንዳንዱ ዲቫይስ ከስዊቹ ጋር ኮኔክት ሲሆን አውቶማቲካሊ አይፒ እንዲያገኝ ላይክ ዋይፋይ ሆትስፖት እንደሚሰራ ማለት ነው። በራሳችን ሴት ከምናረግ አይፒው ደግሞ ለራውተር የምንጠቀመው ይሄኛው ነው 192 168 10 1 24 ማለት ነው። 24 ቢቱን ለኔትወርክ 8 ቢቱን ለአይፒ ማለት መጨረሻ ቁጥር ብቻ ናት የምትቀየረው። ሶ እዚህ ጋር የሚያስፈልገኝ need to have two computers let me call this one PCA PCB then I need a switch switch ከሆነ እዚህ ጋር ነግራቸዋል። ስለዚህ ዝም ብለን ጀነሪክ የሆነ switch እንሰጥ እዚህ ጀነሪክ የሚለው ከዛ አንድ ራውተር እንፈልጋለን ራውተርም ከዚህም ከዛም መውሰድ እንችላለን። አንድ ራውተር እዚህ ጋር እናመጣለን። ስለዚህ ቺን ትንሽ ሰፋ እናርጋትና መሃል ላይ እንክተት። ስለዚህ ኮኔክሽን አውቶ እንሰጥ PCN ከስዊች ጋር PCB ከስዊች ጋር ስዊችን ከራውተር ጋር ኦኬ ይሄንን ኮንፊገር አለ። ስለዚህ አሁን እናረጋለን PCA PCB IP address አውቶማቲካሊ እንዲያገኙ እናርክ። እዚህ ላይ እንመጣና ከዚህ ክሊክ እናረጋለን ዴስክቶፕ IP configuration by default እዚህ ላይ packet tracer ላይ static ነው የሚለው DHCP እናረጋለን። አሁን እየፈለገ ነው DHCP request እየላከ ነው
ስለዚህ ብሮድካስት ያደረገ ነው ነገር ግን ስካውን ኮንፊግሬ የተደረገው ዲኤችሲፒ ሰርቨር የለም የኛ ኔትወርክ ላይ ስለዚህ ፌልድ ይላል ገና ኮንፊግር ልናደርግ ነው ፈልኩ አጣ ምላሽ የሚሰጥ do the same thing for PCB desktop IP configuration DHCP ይሄም አያገኝም አሁን ስለዚህ እዚህ ላይ ነው አሁን ዋና ስራ ኮንፊግሬሽን ምን እንሰራው ማለት ነው ስለዚህ እዚህ ጋር ኮኔክት እናደርግ የትኛው ፖርት ጋር ኮኔክት እንደሆነ ማወቅ አለብን አሁን ልቁረጥና እቺ ለጊዜው ማየት አለብን ሶሪ ለማለት ነው ከተቀጠነ ዲዘ ሊንክ ለምን ኮማንድ ላይ ምን ጽፎ እሱ ነው ስለዚህ እቺ ማየት አለብን እዩት እዚህ ጋር ኮኔክት አረብ ስለዚህ ቀስ ብለን የትኛው ጋር ኮኔክት እንደሆነ ማየት አለብን what is this አሁን ያሳየኝ ላይ እንደምታዩት FA fast ethernet 0/0 ያለ ነው ስለዚህ ስዊች እና ራውተሩ የተገናኙበት ፖርት FA 00 ነው ለምን ብዙ ፖርት ሊኖር ይችላል ይሄኛው ስለዚህ በቁጥሩ ነው ማኒፑሌት የምናደርገው ማለት ነው ስለዚህ አሁን ራውተሩን ከፍታለን ኮንፊግሬሽን እንጀምራለን ከፈት CLI አለ ኮማንድ ላይን ኢንተርፌስ ማለት ነው ስለዚህ ይሄን ኮንፊግር ለማድረግ ያው ኢንተር መንካት ነው ኢንተር እናርግናው ባይ ዲፎልት ኮንፊግሬሽን ሞድ ውስጥ ለመግባት ኢነብል ብለን እንጽፋለን ኦኬ ኢነብል ኢኤን ካላችሁ ይበቃል ወይ ደግሞ ሙሉ መጻፍ ነው ወይ ደግሞ እንዲሞላላችሁ ከፈለጋችሁ ኢኤን ብላችሁ ታብ ንኩ ታብ ስትነኩ ይጽፋል እሱ ራሱ ኢነብል ስለዚህ እዚህ ጋር እንደምታዩት ተቀይሯል አሁን እዚህ ጋር ግሬተር ዛን ሲምቦል ነበረች ሃሽ ውስጥ ገባ አሁን አንድ ስቴፕ ይቀራናል ኮንፊገር ተርሚናል ማለት አለበት ኮንፊግሬሽን ሞድ ውስጥ እንዲከተል ስለዚህ ኮንፊግ እንልና ተርሚናል ብለን እንጽፋለን ስለዚህ ኮንፊግ የሚል ኦፕሽን ውስጥ ይከተናል እዚህ ጋር እንደምታዩት ራውተር ኮንፊግ ይያለ ነው እዚህ ላይ ኮንፊገር ልናደርግ ነው ብዙ ስራ የምንሰራው እዚህ ጋር ነው ስለዚህ ሁሌ ራውተር ስንከፍት በዚህ ነው የምንጀምረው ማለት ነው ኢነብል ኮንፊገር ተርሚናል ይሄ ሞድ ውስጥ ገብተን ነው ብዙ ነገር የምንሰራው ሌላ ቀን እናያለን ይሄን እንዳያስገባን ፓስወርድ ሴት ማድረግ አለብን እዚህ ላይ እንዳያስገባ በፓስወርድ ወደዚህ እንዲወስደን ለምን ብዙ ነገር መቀየር ስለምንችል እዚህ ላይ ሆነን ሶ ኮንፊግ ተርሚናል አርቁ አሁን እንግዲህ ኢንተርፌሱን እቺን ኮንፊገር ማድረግ ይፈልጋሉ እዚች ጋር ፋስት 00 የሆነችው ማለት ነው ራውተሩና ስዊቹ የምታገናኘው ፖርት ስለዚህ ኢንተርፌስ ይላል እዚህ ጋር ኢንተርፌስ ፋስት ኢንተርኔት 0/0 የምትለው እቺን ጽፋለሁ አሁን እዚህ ጋር እንደምታዩት እዛው ውስጥ መግባቴን ያሳየኛል you are in configuration mode for the interface config if ያለ ነው ስለዚህ አሁን ምን ሲሆን ip address እንሰጣለን ስለዚህ እዚህ ስላይዱ ላይ ያለው ጋር ተመሳሳይ ለማድረግ 192.168.10.1 ነው ስለዚህ 24 ነው ሰብኔት ማስቆ ስለዚህ ip address እንሰጣለን ለዛ ip address እንደዚህ እናርግና ip address ቁጥሩን መጻፍ ነው 192.168.10.1 ስፔስ ታረጉና ሰብኔት ማስቆን ትጽፋላችሁ እዚህ ጋር 255255 እዚህ ላይ ያለውን ለመስራት ነው 55 ሶስት ጊዜ እንጽፍና መጨረሻ ላይ 0 እናረጋለን ኢንተር ደን ይሄንን ሴቭ እንዲያረግልን ሻትዳውን እንዳያረግብን ኖ ሻትዳውን ይላል ወሻጣው ስለዚህ ፖርቱ ተከፈተ ማለት ነው አሁን ፖርቱን ከፈተ እዚህ ላይ አክቲቭ እንድትሆን አረቀው አሁን ስለ IP DHCP ገና ነው የምንሰራው then አንድ ኢንተርፌስ ላይ ነው አሁን ኮንፊግር ያረግን ያለ ነው ስለዚህ ከዚህ ኢንተርፌስ ልንወጣ ነው አሁን ኢንተርፌሱን ከፈተ ስለዚህ መውጣት አለብን ለመውጣት ኤግዚት እንላለን አንድ ስቴፕ ባክ ማለት ነው ስለዚህ ቺን ባክ አረኩት then ወደ ዋናው ላይ እንስራ እዚህ ጋር አምጥቼ የኛው ስላይድ ስለሆነ ኤግዚት ከዛ አሁን DHCP ነው IP configuration DHCP እንልና ስም እንሰጣለን ማአት ፑል ሊሆን ሊኖር ይችላል DHCP ፑል ስም እንሰጣለን እንደዚህ ዲላ ዩኒቨርሲቲ ዲዩ ምን ዝም ብለን እንስተው this our DHCP ፑል ያንን አረኩት ከዛ ግቢያችን ውስጥ ማአት ራውተር ሊኖር ይችላል የትኛው ነው ዲፎልት ራውተር የትኛው ነው የምትጠቀሙት ለመግቢያ ስለዚህ ዲፎልት ራውተሩን ስፔሲፋይ አደርጋለሁ አይፒ አድሬሱ መጀመሪያ ላይ ኮንፊግር ያደረኩት ነው መግቢያው ይሄ ነው አይደለም ስለዚህ ዲፎልቱ 192.168
نتب سنتنا يالنو عصر نتب عن سلزيهون configuration انترس اندي نلالن كا config mode اندي عوضان كزا بزيو ندال كدامو copy run in نلالن copy نارغالن هينو copy run in configuration سلزيهون انترس نواردن something is wrong copy run start yes okay no router stand by no ስለዚህ ኒው አሁን ዲቫይሶቹ አገኙ ወይምሮ ግሪን ሲሆን ብዙ ጊዜ ሲሰራ ነው እንክፈትና ኒው PCA IP address ማግኘቱ እንክፈትና IP okay ገና ላገኝ ነው መሰለኝ እንትን ቼክ was this one let's wait failed okay don't know if that's that good actually let me check okay config mode la ile gebasti legana check la config terminal then ip dhcp is running torq 192.168.10.0 submit mask qual comes the list it comes on list zero but default folder here no in here እንሰራለን ችግር የለውም ቼክ አሁን አውቶማቲካሊ ያገኝቷል እዚህ ጋር እንደምታዩት ለምን መጀመሪያ ላይኛ ስፔሲፋይ አረግነው 192.168.10.1 ለራውተሩ ነው የሰጠው ስለዚህ ሁለት ሰጠው ለዚህኛው እሺ ለሁለተኛ ማሽን ደግሞ ስንት ሰጠ ኦኬ አሁን አገኘሱ 3 አገኘ እስቲ አዲስ ዲቫይስን ጨምር እዚህ ላይ አውቶማቲካሊ እንዲያገኝ እዚህ ጋር አንድ ማሽን ጨምር ይሄንን በገመድ sorry with the cable connect these two things together እዛ እንትኑን ኮንፊገር ላድርግ አውቶ እንዲያገኝ dhcp አልኩት አሁን ኮንፊገር ስለተደረገ በራሱ ማግኘት አለበት አሁን በፍጥነት really ገና እየፈለገ ነው IP configure automatically. Magnet allebet. Why? Yes. Yo ikoyal yo simulation selawne tolo ndina yaregim inji minim yekeyerkut neger yellem izi ga ndemittayut berasu agintwal. Ahun 5 no yesetto lezinyo automatically. ይሄ ማለት አራት ይሄ ኦሬዲ ስዊች ወስቷል ማለት ነው አምስተኛውን ብንጨምር በዛ መልክ መስራት አለበት ስለዚህ አድ ሲስ ዲቫይስ ሂር ሶሪ ዋየርለስን በዚህ መልክ ኮንፊገር ማድረግ ይችላል ኦኬ ኦኬ ፖርቱ ሞላች ማለት ነው ፖርቱ ኤኒዌይስ ከዚህ በላይ ያለው okay the port is full switch አራት ፖርት ብቻ ነው ያላት ማለት ነው እኛ የመረጥነው anyways concept ተመሳሳይ ነው so i'm going to repeat this step again አሁን እየሰራ ነው ግልጽ እንዲሆን ማለት ነው so let me remove everything or i can open a new one yeah so እንደገማለን አሁን ያው አሁን እየሰራ ነው ስለዚህ ዋናው ራውተር መኖር አለበት አንድ ራውተር ያስፈልገናል
then we need to have a switch and switch inside switch on zigarak then we may have 2 to 3 pieces and bullet source arat marag inchilalle yandannu ndi yagenyaw kenya mitabako yinen auto dhcp marag no nezin configurate automatically if dhcp configure sihon yagenyal barasu let insert ichallo dhcp this one ip configuration ahun aratun marag sare yeah so bemekettal yo cable no we need to use a stress room okay porta chilema switch aratta chilema adamo me yero and let source no michilo selezi we can remove this one anyways conceptu tamasasay no chain ለዚህ ከዚህ ጋር 1 2 አሁን አገኘም ነው ስለዚህ ይሄ ፋስት ኢንተርኔት 00 ነው ስለዚህ አሁን ብንገባ እንግዲህ አይፒ የላችሁ ምንም የለም ዲኤችሲፒ ሰርቨር ስለሌለም ስለዚህ ይሄንን ኮንፊግሬሽን ነው የምንሰራው ሶ ፈርስት ስቴፕ ዩ ኒድ ቱ ኦፕን ዘ ራውተር ሲኤልአይ ኮንፊግሬሽን ሞድ እዚህ ላይ ብዙ ነገር ልጠይቀን ይችላል አሁን እዚህ ጋር ማአት ነገር ስለሆነ ባጭሩ ኮንትሮል እና ሲንኩት አሁን ለጊዜው ማንጠቀመው ጥያቄ ስለሚጠይቀን ማለት ነው ስለዚህ ቀጥታ ኮንትሮል ሲ ሲነካ እዚህ ውስጥ ይከተናል ስለዚህ ኢነብል ማድረግ አለብን ኢነብል ኢንተር ከዛ ኮንፊገር ተርሚናል ቲኢ ካላችሁት ይሄን ያመጣል ከዛ ተርሚናል ውስጥ እንደገባን ፋስት ኢንተርኔቱን እቺ ላይን መክፈት አለብን አይፒ አድሬስ መስጠት አለብን ለዚህ እኛ ስዊች እና ራውተር የምታገናኘው So I would say interface, then fast internet, port number 1 is fine, no? 00. Because I'm going to use IP address. IP address is sent. Submit mask. Space character. Let them submit. Classes. Then 0. ይሄን አረክ ስለዚህ ይሄንን ኮንፊግሬሽን እንዳይዘጋብኝ እኔ ኤግዚት ስል ምን አረጋለሁ ኖ ሻትዳውን እላለሁ ኢንተር አሁን አይዘጋብኝ አሁን ኤግዚት ማድረግ ይችላልው ኤግዚት ከማረጋችሁ በፊት ያችን ማስቀመጥ አለብን ከዛ አሁን እንትኑ ወጣው ማለት ኤግዚት ስል አሁን ከካረንት ኮማንድ ነው የወጣው ካረንት ኮማንድ ኢንተርፌስ ሞድ ላይ ነበርኩ ኢፍ የምትለው ማለት ነው ስለዚህ exit sin and step ወደ ኋላ ይመለሳል ወደዚህኛው ማለት ወደ configuration mode ስለዚህ አሁን general የሆነ setting ልናደርግ ነው general settingው dhcp ነው ስለዚህ dhcp ip dhcp ከዛ ሁሉ ምናደርገው ሲም እንሰጣለን my dealer this you can give it any name ከዛ network address እንሰጣለን network address ዘኒቶ ካድሬስ ዋና ሱ ስለሆነ 192.168.10.0 ይመጀመራው 255.255.255.0 ይሄን ለምንድን ነው የምናረገው ለምንድን ነው መጀመሪያ ላይ ይሄን ያረግነው ካላችሁት ምንድነው ይሄ አውቶማቲካሊ DHCP ስለሆነ ለራሱ ቀድመን ሪዘርቭ ካረግነው ቺን አይፒ አድሬስ ሌሎች ዲቫይስ ሊወስዱብን ይችላል ስለዚህ ስታቲካሊ ነው መስጠት ያለብን ለራውተር ስዊች ምናምን ስታቲክ ነው መስጠት ያለብን ለምን ሁሌ አቬሌብል እንዲሆን ቦታ እንዳይያዝባቸው ማለት ነው ስለዚህ ኔትወርኩን ሰጠን ከዛ ዲፎልቱን ነግራለን ማለት ዲፎልት ጌትዌይ ራውተር የትኛ ነው የመጀመሪያው 192.168.10.1 ስለዚህ አሁን እንዲ ማለት እንችላለን እንድስንል ቀጥታ ወደ ኢነብል ሞድ ነው የሚወስደን ወደ መጨረሻው ስቴፕ ማለት ከዛችን ኮፒ ራን ስታርታፕ ኮንፊግሬሽን ላይ ጨምርልኝ ሁሌ ስትነሳ ይሄንን ይዜ ተነሳ ማለት ነው እንዳይሬክትሊ ፓወር ጣፍቶም ሲመጣ ይሄንን ስታርታፕ ፕሮግራም ላይ አርግልኝ ማለት ነው ፒሲ ላይ እንደምናደርግ አንዳንድ አፖች ዊንዶውስን ከፍት አውቶ ስታርት እንደሚደረግ ስለዚህ ኢንተር ጀስት ኢንተር በሉና
ስራው አለቀ ማለት ነው። ስለዚህ በዚህ መልክ ኮንፊግር ማድረግ እንችላለን። አሁን እንየው እየሰጠደውን ይችላል። አሁን ፕሊስ ሌት ሚ ቼክ ኢት። ይሄ ማግኔቱን እየከፈት እንየው። IP እንደምታዩት አገኝቷል። ይሄኛው ስንታገኝ 2 ነው። ይዘኛው ሀባቱ 3 ነው። ይሄኛውስ 4 እንደዛ ያለ አውቶ እየሰጠ ነው ማለት ነው ለየትኛውም ዲቫይስ። ስለዚህ በዚህ መልክ ኔትወርክ ኮንፊገር ማድረግ እንችላለን ማለት ነው። ስለዚህ እቺኛው ዩ መጀመሪያ አይል ነው። መጨረሻ ላይ ኤክስፔክት የምታደርጉት በአሳይመንት መልክ ነው የሚሰሩት። ለአንድ ድርጅት ትልቅ የሆነ ብራንች ያለው ቪላን ያለው ሴኩሪቲ ያለው ኮንፊግሬሽን እዚህ ላይ ሲሙሌት የሚደረግ ነው የሚሰሩት። መጨረሻ ላይ ባነር ምናምን ታዘጋጃላችሁ። ስንጨርሱ ይመጣል ነው ማለት ነው። እኔም እዛ ወጥቼ ያለው ሶ ቀጣይ ክላስ ላይ ብዙ ስለምናይ አሁን እቺን ኮፒ ላድርግና ሌት ሚ ሼር ኢት ኦን ዮር ቴሌግራም ቻነል ለፕራክቲስ እንዲሆንላችሁ። ጀስት አሁን የጻፍኩትን ኮማንድም as the is እጻፍና ሪዚት ቺን ማለት ነው። ከዚህ ጀምሮ እስከዚህ ኮፒ ዛ ሼር አድርጉና ምን ለመወከር ነው ኮፒ ፔስት እያደረጋችሁ እየሰራ ነው ነገር። ስለዚህ እናንተ ደግሞ እዚሁ ላይ ብዙ ነገር መጨመር ትችላላችሁ። ሌላ ራውተር እዚህ ጋር ጨምሩ። አንድ ራውተር እዚህ ጋር ይኖር። ኦኬ ከዛ ሌላ ኔትወርክ ይሄን የሚመስል እዚህ ጋር ይኖራል። ይሄ ባንኪንግ ብራንች 1 ሊሆን ይችላል፣ ንግድ ባንክ ምናምን ብላችሁ ያንን ራውተር ደግሞ ከሌላኛው ራውተር ላይ ሌላ ፖርት ኮንፊገር አድርጋችሁት ማገናኘት። ብዙ የምናያቸው እንትኖች አሉ። ከቀጣይ ክላስ ጀምረን ቶር በተግባርም ቲዮሬቲካሊም ስለ ራውተር ራውቲንግ ፕሮቶኮሎች ምናምን እናያቸዋለን። የዛሬው ይበቃል። ይህን ስሩ። ከዚህ ጋር የተገናኘም አሳይመንት ይኖራል። ያው ጥያቄ ካላችሁ ያው ቴሌግራም ላይ መጻፍ ትችላላችሁ። አሳይመንት ያላከ ካለ እስከ ነገ ይጠብቃለሁ። ከዛ በኋላ አይመለከተኝም ያላካችሁት ስላላችሁ ማለት ነው። ሶ ሪከርድ ካረጋችሁት ይህንን ቪዲዮ ለኔም ሼር አድርጉ፣ ለሌሎችም ሼር አድርጉት። መልካም ቅዳሜ ይሁንላችሁ።